ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 13 ቀን 1983 ዓ ም ጓድ መንግሥቱ ኃይለ ማርያም ሀገር ጥለው ከወጡ በኋላ የአገር ውስጥ ጉዳይ ወይም የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ማንኛውም የመንግሥት ባለሥልጣን በየትኛውም ኬላ አድርጎ ከአገር እንዳይወጣ ለመውጣት የሞከረ ከተገኘም በቁጥጥር ስር ውሎ ወደ አዲስ አበባ ታስሮ እንዲመለስ በየአስተዳደር አካባቢው ለነበሩ የደህንነት ኃይሎች መልእክት አስተላለፉ። በዚህም መሠረት በየኬላው ጥብቅ ጥበቃ ይደረግ ጀመር። ከፍተኛ የደርግ መኮንኖች ይህንን ትዕዛዝ ሽረው በየአቅጣጫው ሀገር ጥሎ ለመውጣት ሞከሩ። ከእነዚህም ውስጥ አንደኛው ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ የኢህአዴግ ኃይሎች አዲስ አበባ ከመድረሳቸው ጥቂት ቀናት አስቀድሞ ግንቦት 16 ቀን 1983 ዓ ም ከጓደኛቸው ከብርጋዴር ጀነራል ግርማ አየለ ጋር በመሆን በቶዮታ ላንድ ክሩዘር ወደ ኬንያ ለመግባት ከአዲስ አበባ ተነሱ። ሐዋሳ ሲደርሱ የኬላ ጠባቂዎች ከአገር ለመውጣት ማቀዳቸውን ሰሙ። በዚህም የመትረየስ ጥይት አዘነቡባቸው። ብርጋዴር ጀነራል ገብረ ጊዮርጊስም በጥይት ተመተው በ41 ዓመታቸው ሕይወታቸው አለፈች። በዚህ ዕለት በሌላ መኪና ወደ ኬንያ ለመግባት በሌላ ተሽከርካሪ በመሆን ከአዲስ አበባ ተነስተው ሐዋሳ የደረሱት የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር የነበሩት አምባሳደር ነሲቡ ታየም በኃይል እያሽከረከሩ መኪናቸውን ሲነዱ የኬላ ጠባቂዎች ቁም አሏቸው። እርሳቸው ግን መኪናውን በኃይል ነዱት። የዚህን ጊዜ ኬላ ጠባቂ ወታደሮቹም ከደህንነት ሚኒስትሩ የተሰጣቸውን ትዕዛዝ መሠረት በማድረግ የመትረየስ ጥይት አዘነቡባቸው። አምባሳደር ነሲቡም በ50 ዓመታቸው ከዚህ ዓለም በሞት ተለዩ። ሐዋሳ ኬላ ላይ የነበሩ የመንግሥት ወታደሮች የተላለፈላቸው ይዛችሁ ኑ የሚል ቢሆንም እነርሱ ግን ተኩስ እየከፈቱ እዚያው ጨረሷቸው። እነዚህ በስም ከተጠቀሱት ውጪ እጅግ በርካቶች የመንግሥት ለውጥ ግንቦት 20 ከመደረጉ በፊት በየአቅጣጫው ሀገር ጥለው ለመውጣት ሲሉ በኬላ ጠባቂዎች በየጫካው እየተገደሉ ቀርተዋል። ሌሎች ደግሞ ኬላውን ለማለፍ ሲሞክሩ ውሃ ውስጥ ገብተው እዚያው ሰምጠው የቀሩም በርካቶች ናቸው። ብዙዎቹ ሀገር ጥሎ ለመውጣት ያደረጉት ጥረት እጅጉን አስገራሚ ነበር። በወቅቱ ሲገለጽ እንደሰማነው አህያ ሲነዱ የተያዙ፣ ገበሬ መስለው የተያዙ፣ እንደዚሁም ደግሞ በልመና ላይ የተሰማሩ መስለው ከሀገር ሊወጡ ሲሉ የተያዙ እጅግ በርካቶች ናቸው። ሆኖም ግን ሁሉም ተይዘው በመጨረሻም ለፍርድ ቀርበው ፍርዳቸውን ጨርሰዋል። የሞቱት ግን ሞተዋል። ጓድ መንግሥቱ ኃይለ ማርያም ከሀገር ከወጡ በኋላ በደህንነት ሚኒስትሩ አማካይነት የተላለፈው አብረን እናልቃለን፣ አንድ ሰው ከሀገር እንዳይወጣ በሚለው መርህ ብዙዎች እጃቸው ሊያዝ በቅቷል። ይህንን ደግሞ አንዳንድ የታሪክ ማስረጃዎች እንደሚሉት የደህንነት ሚኒስትሩ ከኢህአዴግ ኃይሎች ጋር በምስጢር ሳይነጋገሩበት እንዳልቀሩ ይናገራሉ። ሰዎቹ እንዳይወጡ
የምንፈልገው የተወሰኑትን ነው። ሌሎቹን ግን አብረውን ይሰራሉ ብለው ከደህንነት ሚኒስትሩ ጋር ተነጋግረዋል። ለእናንተም ዋስትና እንሰጣችኋለን እንዳሏቸው መረጃዎች ያመለክታሉ። ሆኖም ግን የተባለው ሳይሆን ሁሉም የደርግ ባለሥልጣናት ወደ እስር ቤት ሊወርዱ ወቅተዋል። ይህንን በተመለከተ ጓድ መንግሥቱ ኃይለ ማርያም በዚያን ሰሞን በ1980ዎቹ በካሴት አስቀርጸው በላኩት ድምፅ ላይ እንዲህ ብለዋል። እነ ተስፋዬ ምቀኞች ናቸው። አንዳንድ ጀኔራሎች ሀገር ጥለው ሊወጡ ሲሉ በር ዘግተው አብረን እንሞታለን ብለው ይዘው ለእስር አብቅተው እያማቀቋቸው ይገኛሉ። እነርሱ ሐሳባቸው እኔንም ለእስር በማብቃት እዚያው ከእነርሱ ጋር እንድማቀቅ ነበር። እኔም ቀድሜ ነቅቼባቸዋለሁ። ይህ ድርጊታቸውን አክሽፌባቸዋለሁ። እነርሱ እና ግብረ አባሮቻቸው ጨካኞች ናቸው ሲሉ ገልጸው ነበር። የሆነው ሆኖ ኬላው ተዘግቶ አንድም ሰው ሳይወጣ ሁሉም ተይዘው ለፍርድ ቀርበዋል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879